እኛን የሚያሳስበን ተመልሰናል አድማጮቻችን ወደ ፕሮግራማችን ሰው ህይወት የስነ ልቦናና የማህበራዊ ጉዳይ ፕሮግራማችን ነው እየተከታተላችሁ የምትገኙት። ስለዚህ ፕሮግራም ደግሞ ግጭት ውስጥ ያሉ አለመግባባት ውስጥ ያሉ የህብረተሰብ ክፍሎች ግጭቶቻቸውንና አለመግባባቶቻቸውን አስወግደው በሰላምና በፍቅር እንዲኖሩ የበኩላችንን አስተዋጽኦ እንወጣለን። እንግዲህ ምስራቅንና አርቲስት ምስራቅንና እስራኤልን ሸኝተናል። አሁን ደግሞ የዛሬ እንግዳችን አጠገኒ ደርሳለች። የስነ ልቦና ባለሙያችን ጽዮን ያለው ማብራኛለች። አለም ሰገር ታደሰ ነኝ። እንኳን ደህና መጣሽ። ሰላም ነው? ሁሉ ሰላም? ጥሩ። እስኪ ከቤተሰብ ህይወትሽ እንጀምር፣ ከዛ ወደ ትዳርሽ እንመጣለን። እሺ። ለቤተሰቦችሽ ስንተኛ ልጅ ነሽ? ሁለተኛ ልጅ። ኦኬ። ሁለተኛ ልጅ ነሽ? እንዴት ወደ ትዳር ገባሽ? ያው ከአረብ ሀገሩ መልስ ያው ያለኝ አማራጭ ዳር ነበር። አረብ ሀገር ሄደሽ ነበር? አዎ። መቼ ነበር? 2004 ላይ ግንቦት 24 ላይ ሄጄ ነበር። ከዛ ያው እስከ ምን ያህል ጊዜ ቆየሽ? 3 አመት እስከ ሰኔ 15 ድረስ ነበር ከዛ። 3 አመት እዛ ቆይተሽ? አዎ። ያው ከባድ ጊዜዎች ነበሩ። ተወጣሁት ከእግዚአብሔር ጋር። ስለዚህ አንድ ነገሩ ያው ያግዲ ጋባናል አንድ ማያዝ ምፈልጋው ነገር አለ። ያው ባኒዝም ያው ራሴን እኔ በህይወት መኖር ይላል። አንድ ነገር ነው የነበርኩት ሳውዲ ነው። ሳውዲ ደግሞ ምን ያህል ከባድ እንደሆነ ይታወቃል። ያው እና እንደዛ ነበር። እዛ ምን ያህል ምን ነው በጣም ከባድ የነበረብሽ ላንቺ ምን አይነት ሁኔታ ነበር እስቲ ግለጭልኝ። ምክንያቱም በነገራችን ላይ አሁንም እዛ ሳውዲ ያሉ እህቶቻችን ወንድሞቻችን ወደ ሀገራችን እንዲመለሱ ወደ ሀገራቸው እንዲመለሱ ጥሪ ያቀረብን ነው የምንገኘው። ያው የሳውዲ መንግስት ውጡልኝ አልፈልጋችሁም ብሏል። ስለዚህ እኛ ደግሞ ኢትዮጵያውያኖች ነን። ስለዚህ እዚሁ ተረዳፍተን እዚሁ ችግሮቻችንን በጋራ መቅረፍ እንችላለን ብለን እናስባለን። እኛም በሰው ህይወት የስነ ልቦናና የማህበራዊ ጉዳይ ፕሮግራማችን ስም ማስተላለፍ የምንፈልገውም ትልቁ ነገር ያ ነው። አሁንም ይህን ፕሮግራም እዛም ሆኖ ሊከታተሉን ይችላሉ በመላው ዓለም ስለሚደመጠው ፕሮግራም እና እባካችሁ እህቶቻችን ወንድሞቻችን ነው። ምክንያቱም እናንተ ስትኖሩ ነው ሁሉንም ነገር ማድረግ የምትችሉት። እናንተ በህይወት ስትኖሩ ነው ቤተሰቦቻችሁን መደገፍ፣ ልጆቻችሁን ማገዝ፣ ወንድም እህቶቻችሁን ማገዝ የምትችሉት የመጀመሪያው ነገር እናንተ በህይወት ስትኖሩ ነው። ለዛ የማያመች ሁኔታ ውስጥ ካላችሁ ግን እባካችሁ ወደ ሀገራችን ተመለሱ ለማለት እንወዳለን። አንቺን ያቋረጥኩሽ ለዚህ ነው። እሺ እንቀጥል። ምንድን ነበር እዛ ከባድ የነበረብሽ ሁኔታ? እኔ ከባድ የነበረው ክረምቱና በጋው። በአሁኑ ሰዓት ደግሞ በጣም ሙቀት አለ እና በጣም በቃ ከሰውነት ዋይ ለንጠባጠብ መስራት እንደማለት ነው። ውሃ ማለት ሳይሆን ላብ ላብሽ ማለት ነው። ክረምት በሆነ ሰዓት ደግሞ ያንቀጠቀጠክ ነው ስራ የሚሰራው። በጣም ከባድ ጊዜ ነው። ያው እዚህ አዲስ አበባ ነው ያደግኩት። እዛ ሀገር ሄድኩት ጓደኞቼ ስለሚሄዱ ነው። ቤተሰብም ያው አንዳንድ ነገር የክፍለ ሀገር በመሆናቸው ተጽዕኖ ያሳድሩብኛል። እና በጣም ከባድ ነበር ለእኔ ስራውን። ያው እረፍት ሰዓት የሚባል የለም። ነጋ መስራት ነው መሸ እስከ ምሽት ድረስ ማለት ነው። እና ለኔ ያው እዚህ ከኖርኩት አንጻር እዛ ሲሄድ በጣም ከባድ ነበር። ያው ለስም ሲባል ያው ስሚን ኢትዮጵያውን ይሉንታም ይባላል። ለይሉንታ ብዬ በጣም ከባድ ጊዜዎችን አሳልፌያለሁ። እግዚአብሔር ይመስገን ያው በህይወት ግን አለ ደስ የሚለኝ ነገር። ከዛ መጣሽ ወደዚህ? ከዚህ መጥተሽ ቀጥታ ትዳር ነው የሚሰራሽ ነው ወይስ እንዴት ተገናኛችሁ? ከጓደኛሽ ጋር እስኪ ከመሄድ በፊት ተማሪ በሆንኩ ሰዓት እንዲሁ እንግባባ ነበር። ሁኔታው ጥሩ ነበረ። ልጁ ለቤተሰብ አስተዋውቄ ሄድኩ። ያው ስመለስም እንደ ቤተሰብ ነበር የጠበቁኝ። ያው በመሀሉ ግጭቶች ነበሩ። ያንን ግጭት ያው ያለኝ አማራጭ መግባትም ስለነበረ አግብቼ ያው እግዚአብሔር ይመስገን የአንድ ልጅ እናት ነኝ አለው በህይወት ማለት ነው። ግን እንደው ልመልስሽ ነው ወደኋላ፣ ወደዛ እንድትሄጂ ከሀገር እንድትሰደጂ የቤተሰብ ተጽዕኖ ነበረበት ወይስ የጓደኞች ግፊት? አሁን እንዳልሽኝ የጓደኞች ግፊት ብቻ? የጓደኛ ግፊና እዚህ ጋር ደግሞ ከትምህርት ዓለም የሆነ እንደ ሰው መውጣት መግባትም አለ። ያህም ተጽዕኖ አለ። ገብቶሃል? እዚህ ጋር አየር ተቀብለ መግባት የሚባል ነገር አለ። እዚህ ጋር ደግሞ የክፍለ ሀገር ሰዎች ለምን ሴት ልጅ ከቤት ትወጣለች የሚባለው ነገር አለ። ያም በጣም ተጽዕኖ ነበረ። ያለኝ አማራጭ በቃ እግዚአብሔር ባለልኝ ሰዓት እማራለሁ፣ አሁን ብሰራ ይሻለኛል ብዬ የሚል ወደ ውጭ ወጥቻለሁ ማለት ነው። እና ያ ነበር ጥሩ። እሺ
كذا بوهلاش يزيالش توابك أشو كذا ساتيجي بفي توابك أشو تمرت لا يالش كذا رمو متاش ستمشي سو مقدين عمل لبرو يو إكزافير نميك أنا لا كمسون كذا تودي ترى لك بانشو ستمشي من هالجزء كوي أشو تدار أهون فوق ميليني كبوت لتمت اللي مولينا أنا أعمل فيه أكلت ميبلت أنا قريلا. أستأهون اللي شبت السنيتا من دنا أهون اللي شبت سنيتا. يا وني. يا برنامج لايك أعرف شبت. يا وان لو ممكنات بيت سب كده بيبين ده أنا قر كوني عربا قر بمهيد ممكنات. بر لك هنا بر ولا بيت سب. يا بر على تبقى إنيم يا لو بتونيتا بهون فات بتعمل شجارينا يا و. قديت هما نور يا لبني لرجيس اللي هنا يا أمي هي دارلو إن إخابير مسكين يانو بتعمل مستيق تبودات هلا برو لما أنا برمتلك لا بعدين ماشي أنا استمتع على قديش برشي سمعت بيت سارونا ميلين دكانا هاشي على شنو أبغى كبوزو نقرنا ميارا ولا أمالاجيم لكير لتنبرة أمالاجيم متفوق على تني نقرا لأن دكانا لفهر روا مراج دمو يلي ديجينيتش على ثلاثة تكام توالي لينجال نا يا هو لتامه تنقلي يتقدم من هل جنزة بالكشنة بر بزوج جنزة بالكشنة ياك ما جم راس كم أجر شو عليك قط يا ولا جباثينو عندك زابير نوما يا أني من الحين أبا أباثين عندك زابير نوما يا زابير ما نور ماكو بهم ساعات من جياني ماكو أنا كأنا برني كم وضعت كم أمر كبيت سبب وشي ما اسمه أنا بأمنة أنا بري لك وسوم يعني بيت عند مسار لينا بري نكرين بيت ميلني بر ميلني يلا يمكدي لجينا فيينو مصوبة ونزلت هنا خبط من يتفجن إيا سلبكنا على مقوابات نبرة مجم رزي كميدش بفيد كبيت سابوتش كاري اللش كن يونت مني مثل نبرة يا لكسي قدم من أنسة نبرة مثلا بيت سابوتشي تسأنو يادر قبينيال بلا نبرة نا وسنو نتمنى سليكو نا ومن أين تسأنو نوستي ميادر قبي في بيت سابوتشي سنو بقى كتمرت بيتنا ومطات ميبان نغر يلا سيد لجاة توتام كبيت تمرت ولا بيت قادني وشيء دمو يو تعلو عير تقبله يم تعلو إني دمو أنا زين نقدر يلا أنا ياهون تعلني كبرنا بق أنا سوم إسكي شاشالو إني وتمرت في درسال سرتشي بمت أشالا كذين كات يمين نبرة سبه هيركن يوم أباتيم هو نورو أشين إخزابير مسكين دوت روسلا نبرة برميات أفعل مسلين هيركن سملس أنت بقينا بقى يعني يو ولسه على ما ميجا بس بقى بعدني ثانا على سب على سب كيم على بقينا من مسألة زجاج ممكن أنتو من نسو دقامي ما يدا اللي بيشون ميوت أربعة غير إن ميهرو دمو بزاج زي بدل لا لانو بموت السيم يلو نقدر على إن دقام هي نيال بلو يعني نديك بلا لي ميل بدان فراش أنا بقين بقى علي دم نام نقدر علي دم أركو بيت صرت وال على إنيال شيء عباتش يا عيتش هالبايش يتسرى بيت على يتسرى يا مان بيتنا يسوي راسو يعني ما أثنا ولتشي لين برا ماريت نقرا تجستو تسرت على بيتو بمان سمنا هون يا بيت تسرى براسو عباتش سمن بق عند فلقة يلي جينا بلو بق زاف قادو نهدو نسيارة جينا برو بيت سبعة شو سنت اللي جنالو سبعة تناش فينا تاشو مالو عالتشو ترو هشي نملس علينا أرماجو تشين سويه تيسنا البونا نيم أبغى أقول البرنامج تشين يا دمت أشوف تغني على أشوف هولي مهود مشيت كسرول ساتس ك هولي سات بك أتلا ننتهي تكبر أشوف أرماجو تشين يدرس ليزارين كوي تمل سنة هشي نقتل ك أون كليجي شابات كاري الله أشوف تكلم يا جنون يونت من دنو ياو نيم يا لين أمبارا تلجين ما ساتك نو وده بيسمى ملس أشيلن خزيبو على عندنا ليش تفترى ليش لا تفتح يا لينجا مرة شو كده جيجا منورنا أبغى تيجوا كتاوكو يا جنانو يرسان يا لميلالله
ቤተሰብ ጋር ከሄድኩኝ ይሄ የራሴ ኑሮ ወይም የሆነ የተሻለ ነገር ይኖረኛል ብዬ አስባለሁ። ግን እዚህ ጋር ደግሞ ልጄ ከምንም በላይ ነው። አንዴ ልፈጠር አላለም ተፈጥሯል። አብራችን ነው የምትኖሩ? ሶስታችሁ አብራችን ነው የምንኖረው ከልጅሽ አባት ጋር ማለት ነው። ቤተሰቦችሽ ትዳርሽን ይደግፋሉ? ደስተኛ ናቸው? አይደል። ለምን? ገና ለገና ብር ይጠይቅ ትጠይቀኛለች። እንደገና በየጊዜው ይሄድኩ ብር ስለሚጠይቅ እሱን ነው የሚልካት የሚል ሐሳብ አላቸው እነሱ። እንዴ እኮ ብሩ አንቺ ሰርተሽ ያመጣሽው ብር ነው፣ ሰርተሽ የላክሽበት ብር ነው። ህይወትሽን አደጋ ላይ ጥለሽ ራስሽን አሳልፈሽ ሰጥተሽ ያመጣሽው ብር ነው። ስለዚህ በዚህ በብር ያው የመጀመሪያው ውሳኔ መውሰን የምትችይው አንቺ ነሽ ብለን ነው የምናስበው። በእርግጥ እዚህ ፕሮግራም ላይ በጣም በርካታ ሰዎች ቀርበዋል፣ እንደዚሁ እንደ አንቺ ገንዘባቸውን እየላኩ ለትዳር አጋር ወይም ለፍቅር አጋራቸው ገንዘባቸውን ልከው ገንዘባችን ጠፋብን፣ ገንዘባችንን ተበላን ብለው እዚህ ፕሮግራም ላይ እየቀረቡ አሉ። እንደዚሁም እንዳንቺ ልክ እንዳንቺም ደግሞ ለቤተሰቦቻቸውም ልከው ሲመጡ ምንም ነገር ያላገኙ እንግዶችንም ጋብዘናል በዚህ ፕሮግራም ላይ እና አሁን ሙሉ በሙሉ ምንም ገንዘብ የለሽም እኛ ጋር ነው የሚሉሽ ቤተሰቦች አባትሽ? አሁን እኔ ስጠይቅ ምንም ብር የለሽም መተሽ ወስደሽ ወስደሽ ጨርሰሻል፣ ለዛም ምስክሮች አሉኝ ነው የሚለው። በሶስት ጠይቅ ደግሞ ልጄን አልጥልም ብሮ አለ ይላል። ከባድ አለመግባባት ውስጥ ናችሁ ማለት እኮ አሁን ያው የአባትና የልጅ ቀረቤታ አይደለም ይሄ። አሁን እንደዚህ መካካድ እንደዚህ ያለ አስፈላጊ ነገሮች ማድረግ ማለት ይሄ በመሀከላችሁ የተፈጠረ ከባድ የሆነ አለመግባባት አለ ማለት ነው። በአባትሽና በአንቺ መካከል በትክክል በጣም ከባድ አለ። ለእኔ በጣም ከአይምሮ በላይ ነው፣ መቀበል ከማልችለው በላይ ነው። ግን ያለኝ አማራጭ ይሄ ልጅ ቀያዚህ ነገር ይሄ ልጅ ነው እንጂ በጣም ከባድ ሁኔታ ላይ ነው። እስከ ሞት የሚያደርስ ነገር ነበር በህይወቴ ላይ ማለት ነው። እና በሌላም ነገር ነበረ፣ ግን ይሄ ልጅ ይጎዳብኛል የሚል ነው። በጣም ከባድ ነበር ለእኔ። ያው በየሰዓቱ በየጊዜው ስራ የማልቀስ ነው። በቃ ለመንገድም ለማንም ገንዘብ አልወሰድሽም? ከዛ 10,000 ወስጃለሁ ማለት ከዛ ስመጣ ልብስ አልነበረኝም። የሄድኩት ልብስ ያው የዛ ጊዜ ነበር። አሁን ስመጣ ልብስ መቀየር ነበረብኝ። ልብስ 10,000 ብር ወስጄ ልብስ ቀይሬያለሁ። አምስቱን ልብስ ለብሼበታለሁ። አምስቱን ያው አሁን ላለሁት ህይወት ነው አምስቱን ያጠፋሁት። በቃ ያ ነው። ሌላ ብር እኔ ምንም ብር አላየው። ባለቤትሽ ወይም የልጅ አባት አያግዝሽም? እኔ በቤተሰብ ጉዳይ አልገባም ነው የሚለው። ብዙ ህይወታችሁ ላይስ የአሁኑ ህይወት አሁን ያላችሁበት ህይወት ላይ ይሰራል? ባለቤት ስራ አለው? ስራ አለው። ግሳቢ። ስለዚህ ለልጃችሁን ትደግፋላችሁ? በሰላም ነው እያሳደጋችሁ? ታውቃለህ፣ በሰላማዊ ሁኔታ እያሳደገ ነው። አሁን ትልቅ ችግር የፈጠረብሽ እዛ ሰርተሽ የመጣሽውን ገንዘብ በገዛ አባትሽ በወላጅ አባትሽ መካድሽ ነው። ተክጃለሁ እያልሽ መሆኑ ነው? አዎ ተክጃለሁ። ህይወቴ ተበላሽቷል፣ ታሪኬ ተበላሽቷል ብዬ ነው የማስበው። በአሁኑ ሰዓት የሚሰማኝ ያ ነው። ምክንያቱም እኔ እንዲህ ያለ ህይወት ትገባለሁ የሚል ሀሳብ አልነበረኝም። ለአንቺ የተለየ አመለካከት ነው ያላችሁ ማለት? አሁን ሰባት ነን ብለሽኛል ቤተሰብ ውስጥ ለሰባታችሁም አንድ አይነት አመለካከት ነው ያላቸው ወይስ ለእኔ ኖ የተለየ አመለካከት አለው አባቴ ብለሽ ታስቢያለሽ? በእውነቱን ለመናገር እኔ እሱ የሚለኝ ከስድስቱ እኩል ብቻዋን አሳደግኳት ነው። በእንክብካቤ አሳድጊያታለሁ፣ ያጎደልኩባት ነገር አልነበረም ነው በወቅቱ። ልክ ነው፣ አልነበረም። ምንም ያጣው ነገር አልነበረም በጊዜው። ግን ያው በአሁኑ ሰዓት ደግሞ ያ ደግሞ አሁን መስዋዕት እያስከፈለኝ እንደሆነ ነው የሚሰማኝ። ያን ያገኘሁት እንክብካቤ አሁን ደግሞ እየተቀጣሁበት እንዳለ ነው የሚሰማኝ እኔ። በግምት ግን እንደው የላክሽውን ገንዘብ ታውቂዋለሽ? ምክንያቱም 10,000 ብር ወስጃለሁ ብለሽኛል ከመጣሽ። እንደው በግምት ምን ያህል ገንዘብ ልከሻል? ያው የሶስት አመት በ4,000 ሲደመር 144,000 ነው የሚደርሰው። ልክ ሁሉንም ልከሻል? ሁሉንም ልክ አለን። ለካርድ እንኳን ከዛ ላይ አልተነሳም። ምክንያቱም እኔ ስልክ አልነበረኝም በኪሴ የግል ስልክ ስላልነበረኝ ለስልክም ብር ስለማልወጣ 10 ነው የሚደውልልኝ። ስለዚህ 10 ሳንቲም ከመጀመሩ እስከ መጨረሻው 10 ሳንቲም አልተነሳም። በየወሩ 4,000 ብር 4,000 ብር በየሶስት ወሩም ሆነ እልካለሁ ሙሉ ደሞዝ። ሰውየውም በጣም ጥሩ ነበረ። ያው ትንሽ ልጅ ነሽ፣ ባንቺ እድሜ ይሄ ስራ አይሰራም፣ ተጽዕኖ አታሳድሩባት ምናምን። ያው እኔ ሲሄድ 18 ዓመት ሳይሞላኝ ነው የሄድኩት። መታወቂያ ሁላት አንሰጥም ብሎ በጣም አንከራቶን ነበረ። ትንሽ ልጅ ነች አንሰጥም ብሎ፣ እኔ ደግሞ እሞታለሁ ካላከኝ ብዬ ነው ከሀገር የወጣሁት። ወጥቼ ያሰብኩት አልሆነልኝም። እኔ በጣም ነጋዴ መሆን ነበር ሀሳቤ በልጅነቴም ሆኖ የምመኘው። ደሞዝ መጠበቅን አልፈልግ ነበረ። አልተሳካም ሁሉም እንግዲህ
الله بهوت كبرنا يا لو بتوني ثانني نيان ترجعكي او من دون ان ديون متفلك دري باغينينا بسارا انا لفت داريم غوتو مغباتنا بسارا نكبابرالنا طرو نغير ينورال بيي نو ماسبو مكنياتم ازي وست اسكالو درس مقتلنا يالبي للجي سيبال يا نو حسابي انتزا باغيني بسارا انا بمار نو حسابي برين باغيني مفلكو بيتسبي بتام نو سلو غودي سلازي كزي بوحالا نكون بتكلم سمي نغير يدنا እዛ ሆነሽ ገንዘቡን በሚትልክበት ጊዜ ማለት ነው አው ለምሳሌ የሆነ ነገር ልናደርግ ነው ወይ እንደዚህ ቤት ልናድስ ነው ወይ እንደዚህ ቤት ልንሰራ ነው ብሎሽ ነበር አላለኝ በፍጹም የለም እንደዚህ ነገር ብርሽ ያንቺ ብር አንቺ ነው የሚጠብቀው በርቺ ነው ብር የሚባለው ለዛ ነው የሰራውስ ግነት ማሳብ የቤት ባለቤት መሆን ነው አዎ እንደዛ ነበር በጣም ከባድ ሁኔታዎች ሳውዲ ማለት ሴቷን አይደለም ወንዱ ሴቷን ቀና ብሎ ማይታ ያገር ነው እና በጣም መስዋዕት ከፍዬ ነበር የሰራሁት እንግዲህ እግዚአብሔር ፍቃዱ ሆኖ ነው እንግዲህ እንጃኔ ወይም መጥፎድ ልጅ እንዳለን ገና ነኝ ህይወትን ማላቅ ከቤተሰው በከተምት ወደ ቤት ከዛ ወደ አረብ ሀገር ለምን ይሄን ያን መስዋዕት እንደከፈልኩኝም አላቀውም እንጃ በጣም ብዙ መስዋዕት አስከፍሎኛል በአሁን ሰዓት በጣም አስቸጋሪ ሁኔታ ላይ ነው የምኖረው ያ አባቴ አሁን በትዳሬ በጣም ተጽኖ ያሳደረ ተተሹናይ እንደውም እስከማል ድረስ ብርሽን ካልተጠሽ ተተሹናይ ብርሽን አባቴ ሳይሰጥሽም አትኖሪም ካለሽ ነይ ቤት ካለልሽ አትኖሪም ካለ ነይ እና እሱ ልጅን ይፈልጋል እኔም ልጅን ይፈልጋል ልጅን አስቀምጭና ነይ ነው የሚለው ልጅን ደግሞ ነይ ማስቀመጣችንም በጣም ከባድ ሁኔታ ላይ ሆኜ ነው ልጅ እግዚአብሔር ይመስገን እግዚአብሔር ደግሞ በልጅ ክሶኛል ማስቻላል ጤነኛ ልጅ ነው ልጅን ምንም በምንም ሁኔታ ቢሆን ማሳደግ እንጂ መሰውበት ምክንያት እንግዲህ ሙከራና አድርጋለን በነገራችን ላይ አባትሽን ለማግኘት እንግዲህ ይህን ፕሮግራምም እየተከታተለው ከሆነ በስልክ መስመራችንም ላይ ገብተው ሐሳባቸውን ቢሰጡን በጣም ደስ ይለናል ከቤተሰቦች ሁሉም ወንድሞችሽ እህቶችሽ ይሄን ነገር ያቃሉ አዎ ያቃሉ ምንም ያደረጉት ነገር የለም ምንም ነገር አንዳቸው ምንም አንዳቸው ምንም እናትሽስ እናቴ ደውም በእውነት ለማለት ምብሳል እሱ ይሻላል ማለት ይችላል ስለማይሄድሽ እንጂ ስለብር ምን አቃለ ነው የምትለው እና ያ ደግሞ ለኔ በጣም ከባድ ነበር ሲጀመር እናት ፍቅራ ላገኘው እዚህ ጋር ደግሞ ባገኝ እዛ ጋር የሆነ እንትን ብትለኝ ብርሻል አይዞሽ ምናም የሚል ከስሩ እንኳን እሱ በማይኖር በሰዓት እኔ እና ልጄን መታብ ጠይቃል ለኔ ክፍያ ነበር ብቻዬን ነው ልጄን እስካሁን ማሳድገው ልጅ ምይዝልኝ እንኳን የለም እና ያሉት ከብሩ መጥፋት ይል እዚህ ጋር ግንኙነት ስለሌለን ራሱ ለየት ያለ ጉዳት ነው ያለው እና ያ ነው በጣም ከባድ ያለው በስሜታ ለኔ በጣም ከባድ ነው እህት ወንድሞቼ በጣም ነው የምወዳቸው ምክንያቱም አብረን አላደግን ከእህት ወንድም ጋር የነሱ ፍቅር ከዛሬ ነገ አገኛለሁ የሚል ነው ሁለት አመት ምን ውስጥ አጥብቄ ነበርኩት እና የናፊም እንደዛው ነው ግን አሁን ያው በእውነት የሁለቱንም አላገኘው በየጊዜው በጣም ይሰማኛል ምክንያቱም ጎረቤት ያለው እህት ወንድም እየመጡ ሲረዱ እኔ ግን ማንንም ይረዳኝ የለም ብቻዬን ነው እና ጊዜውን ያሳለፍኩት እስካሁን እና እንደዛ ነው በጣም ከባድ ነው ያለሁበት ሁኔታ ለኔ እንመለሳለን እንግዲህ አድማጮቻችን ሰው ህይወት የስነ ልቦና እና የማህበራዊ ጉዳይ ፕሮግራማችን ነው እየተከታተላችሁ የምትገኙት እንግዲህ ባለ ታሪካችን በጣም አሳዛኝ የሆነ ታሪክ ነው የነገረችን የምትገኙው በርግጥ ከዚህ ተመሰሳይ የሆኑ ታሪኮችን በዚህ ፕሮግራም ላይ አቀርበናል በጣም በርካታ ሴቶች በአረብ ሀገራት ሄደው የሰሩበትን ገንዘብ እዚህ ላሉ ቤተሰቦቻቸው ልከው ሲመለሱ በመላሹ ምንም ነገርን ባለማግኘት ተስፋ መቁረጥ ውስጥ ሆነው በጣም በርካታ ሰዎችን እዚህ ፕሮግራም ላይ ጋብዘናል እንግዲህ ከዛ ተመሰሳይ የሆነ ታሪክ ነው ዛሬም ባለ ታሪካችን ያካፈለችን የምትገኘው በነገራችን ላይ ተመሰሳይ ታሪክ ያላችሁ ግጭት ውስጥ ያላችሁ በትዳራችሁ ውስጥ አለመግባባት ውስጥ ያላችሁ በትዳራችሁ ውስጥ ካላችሁ ሁሌም ለናስተናግዳችሁ በራችን ክፍት ነው ሜክሲኮ ከከረንጻ አምስተኛ ፎቅ ቢሮ ቁጥር 501 ላይ በአካል ብትመጡ ታገኙናላችሁ
እንዲሁ በስልክ መስመሮቻችንም ላይ መደወል ትችላላችሁ በ0911100156ና በ0913034953 ላይ እንደዚሁ ብትደውሉልን ታገኙናላችሁ ማለት ነው። ከባር ታሪካችን ጋር ቆይታችን ይቀጥላል። ከዛ ፊት ግን ጽዮዳንቺ ልመጣ ነው። አሁን እዚህ ባለ ታሪካችን ያቀረበችው ታሪክ ላይ በጣም በዋነኝነት የቤተሰብ አለመግባባት ይታያል። በተለይ ያባትና የልጅ አለመግባባት ማለት ነው። እንደዚህ አሁን ዓለም ይሄ ሁሉ አለመግባባት መፈጠሩ በራሱ እንግዲህ የነበራቸው ግንኙነት ምን ያህል መልካም እንዳልነበረ የሚያሳይ ነው። እና እስቲ ዘብየው ለቤተሰብ አለመግባባት ላይ ትንሽ ሐሳቦችን እናንሳ። አዎ ምንድነው የወላጅ አላማ? ብዙን ጊዜ አዎ ልጆቻቸው ትርጉም ያለው ኑሮ ሲመሩ ለመመልከት የሚያደርጉት ጥረት በሚያደርጉት ጥረት ውስጥ ስራው ግን የቡድን ስራ ሳይሆን የወላጅ ስራ ብቻ በሚሆንበት ጊዜ ከፍተኛ የሆነ ጫና ሊደርስ ይችላል በልጆቹ ላይ የልጆቹ ባህሪ ላይ ማለት ነው። ወላጅ ልምድ ያለው የዛ የቡድን መሪ ካልሆነ የልጆቹ አስተዳዳሪ ካልሆነ ልጆቹ ላይ ትልቅ ጠባሳ ጥሎ ሊያልፍ ይችላል። ምንድነው የሚደረገው? ወላጆች ብዙ ጊዜ መሪነታቸውን ለማሳየት ሲሉ የማይገባ ነገር ልጆቻቸው ላይ ያደርጋሉ። በዚህ ጋር ግቢ፣ በዚህ ጋር ውጪ፣ ይሄ ደረግ፣ ይሄ ሁን በሚለው ራሱ ልጆቹን ወዴት ነው የሚወስዷቸው? ትክክለኛ ወዳልሆነ መንገድ ውስጥ ይከቷቸዋል። በዛን ጊዜ ልጆች ምንድነው የሚሆኑት? ግትርነትን ያመጣሉ። ጥሩ ያልሆነ ባህሪን ዴቨሎፕ ያደርጋሉ። ወላጅን ያለ መስማት፣ ያለ ማዳመጥ እነሱ የሚሉት ነገር ምንም እንዳልሆነ እንደውም ምንድነው በዚህ አጋጣሚ ማንሳት የምንችለው አንዳንድ ቤተሰብ ምን ይላል መሰለ በተደጋጋሚ ሲያወሩ አይተ ከሆነ ነገርኩት፣ መከርኩት፣ ገረፍኩት ምንም ሊሻሻል አይችልም ይሄ ልጅ ምንም አይቀየር ልጅ ነው የሚባል እያለ የሚናገርበት አጋጣሚዎች አሉ ቤተሰብ ማለት ነው። ይሄ ማለት ምንድነው ልጁ ያ ቤተሰብ የሚናገረው ነገር ያ በተደጋጋሚ ቤተሰብ የሚያነሳው ነገር ትክክል እንዳልሆነ ስለሚቀበል ቤተሰቡን ወላጁን አያከብርም ማለት ነው። ስለዚህ ቤተሰብ ይሄንን ባህሪ ልጆቹ ይሄንን ባህሪ እንዲላበሱት ያደርግና ሊግባቡ አይችሉም ሁለቱ ቤተሰብና ልጆች ማለት ነው። እና ቤተሰብ ልጆቹ ላይ ጫና በሚያደርግበት ጊዜ ትክክለኛ ነገር መስራቱን ማወቅ መቻል አለበት። የበላይነትን ማሳየት የለበትም ልጆቹ ላይ። አሁን በዚህ ታሪክ ውስጥ ጽምስና የነበረው የሆነ ጫና ከድሩ ከልጅነቷም ጀምሮ የሆነ ጫና እንዳለ ነው እያየን ያለ ነው። እና ስለ ብሩ መጥፋቱ አሁን እሷ ስለነገረችን እርግጠኛ አይደለንም። እሱን ከሁለቱ ወገን ስናይ ነው መናገር የምንችለው። ግን አሁን እሷ ያነሳችው ባለው ነገር የምናየው ይሄንን ነው። ለዚህ ታሪክ ብቻ ሳይሆን እኛ የምናወራው በሰዎች ውስጥ በህብረተሰብ ውስጥ ምን እየተፈጠረ ነው ያለው፣ በልጅና በቤተሰብ መሀል የሚፈጠሩ ጦርነቶች በምን ምክንያት ነው የሚለው ነው። እና ባላንስ አይደለም ብዙ ጊዜ ሚዛናዊነት የጎደለው አካሄድ ነው የምንሄደው። ያ ደግሞ የሚመጣው ምንድነው? ያ ሚዛናዊነት የጎደለው አካሄድ የሚሄዱትም ሰዎች ከሚዛናዊነት ከጎደለው አመጣጥ ነው የሚመጡት። ስለዚህ በዚህ ይሄ ተያያዥነት አለው ማለት ነው። አንድ ቦታ ላይ አይቆምም፣ ተያይዞ ይሄዳል ማለት ነው ይሄ ነገርና ስለዚህ ባህሪን የምናበላሸው እኛ በምናሳየው እኛ በምናሳድገው መንገድ ነው ማለት ነው። እና ስለዚህ በዚህ ውስጥ ልጆች እንደዚህ አይነት ነገሮችን ዴቨሎፕ ያደርጉ ይመጡና አሁን እሷ ከምትነግረን ነገር እንደዚህ አይነት ችግር የሚደርስባቸው ሰዎች የሚታዩባቸው ምልክቶች አሉ። ትክክለኛ ምክንያት ሳይኖራቸው ማልቀስ፣ መነጫነጭ፣ መናደድ፣ መበሳጨት፣ ራስን መጣል፣ ራስን አለመሆን፣ ለራስ ጊዜ አለመስጠት፣ የሆነ ችግር ሲያጋጥም ጥሩ የነበርከውን ተመልሰ ወደ ታች ራስን ማውረድ ማለት ነው። ይሄ ከፍና ዝቅ ያለ ከፍና ዝቅ ያለ እንደገና ለስኬት አለመዘጋጀት፣ ለየትኛውም ነገር ተነሳሽነት አይኖርህም። እንዲሆኝ እንዲሰርች እንዲተበድዬ ያልክ ነው የምትኖረው እንጂ ሌላ ነገር ሰርተ ራስን ለመለወጥ ዝግጁ አይደለህም። እስረኛ ሆነ ነው ቁጭ የምትለው። ከዛ ጨካኝ መሆን ወደ ጨካኝነት መምጣት ማለት ነው። እና ይሄ ተስፋ መቁረጥ
تسفى مقرات استبمينو بس كذي راسن مت راسنا راسن وده مت فونا قرية ما وصلت كم موت درس ما حسب درس يمي هدو بتعقد أمي وشالونا ليجوا تشاتشليت أنا كأكي بنادرك ترو انقدي من الوقت كده يجلس شنو برا نشوف إنا كأجنزبوم بزلة لدقمو يوندمو شيء نيه توشين فكرة لمانية تينديومه ببيسبو شيء هنا قرمة كسر توبيلا سويونو قريلم ببيسبو شيء هنا قرمة كسر توبت أم قرتوني على بلاش علينا إنه من دونه متاستل اللي في لاتشو ملكت لبي سبوت شاورين فورم يتكاتلون بلنا سوالين وندمو تشم ليون تشلالو أبات شم ليون تشلال لين فورم يتكاتلو على أنتي بيت سبوت من دنو مثل نقرأ شو ملكت يوم أنا قرأ شو ملكت بنور كنا أنت مي برد بين نقرأ إلا من أنت ناشو لون نقرأ إلا ما لكنا نفرلك منا أتذكر بيني بعمر في راجون أسايوني منا لأن أنت بوزو مسوات كفي يلا ولا تامت إذا بوكت لأن أنت بين تعيش هنيال نا نا هتي وندو موجينا نافين أباكاتشون أنا تنا ما جيت مفرلقة ونا أصابي منم عندو بك أنا أسكف تشاتشو على وين بزي ساعتي أنت فاضع تشاتشو على وبيت سابين إن دزي بدي يلا من تيو بتعقد أنا على بقونا في اللي من دوم كبيت سام يو زمان روشي ما تيجي تسلا لأني ما نقدر بفلسوم عندي تطالتشي مالاكم بدام فرينا يسي جمر يو አባቴ እንዳልኩ የክፍለ ሀገር ሰው ነው ትምርት ምን ያለ ነው እኛ በዱላ እንዲሁ መሰለ ምንም ጉዳይ በዱላ ነው እንጂ እንዲ አውተን ምን አላወራ ብቻውን ነው ያሳደገኝ በጣም ሰዎችን እፈራለሁኝ ምንም ከማንም ጋር ተጣልቼ ምንም ማቆት አርክ የለኝም እና እየበደልኳቸው ከፈት ወንድሜ ከናቴ ጋር አላደኩኝም 2000 ላይ ነው እና የመጣችሁ ከክፍለ ሀገር እህት ወንድሞቼ ደግሞ እኔ ከሄድኩ በኋላ ነው የመጡት ከነሱ ጋር ምንም ግንኙነት የበደልኳቸው የሚያስቀየምኳቸው ነገር የለኝም ግን ታገባው በኋላ ያው ቃላት እንዳንዳንድ ጊዜ በመጥፋት ቃላት ተጥላለውኝ ያም አባቴን በተመለከተ እናገራለሁ ላያም ሊሆን ይችላል እህት ወንድሞቼ እንድቀር ያደረጉት ያው እነሱን እየጠለው አይደለም ያባቴ ግፊት እንደሆነ ነው ለእህት ወንድሞቼ መናገርም ፈልጎ በጣም ነው ሞድነው ሞድዳቸው እህት ወንድሞቼ ስለዚህ ለገንዘቡ ጉዳይ ሲነሳ ምን ይሉሻል እነሱ ያ ያው እኛ ከእድሜያችን አንጻር ያለን አማራጭ አባታችን መደገፍ ነው ነው የሚሉት በቃ ልንረዳሽ አንችልም ምክንያቱም አንቺ ጋር ከደገፍን ከቤት መውጣታችን ነው ራሳችን ማስተዳደር አንችልም ያው እድሜያቸው ከ19 በታች ናቸው ልንረዳሽ አንችልም ምንም ቢሆን ያው ምንም ያኖረን አባታችን ስለሆነ ለሱ ነው የምንደግፈው እነቱ ቢኖር ነው የሚሉት መልካም እንቀጥላለን አርማጮቻችን ሰው የትስነ ልቦናና የማበራይ ጉዳይ ፕሮግራማችን እየተከታተላችሁ ትገኛላችሁ ሐሳብ አስተያየት ያቂም ካላችሁ ካጠገብ ደግሞ እሸቱ ይገኛል የቅድም የሰማችሁት የማለ ታሪካችን ባለቤት ነው የልጅዋም አባት ነውና እሱ ደግሞ የሚያስተላልፈልን መልእክት አለ እንደው ወደዛ ወደ መልእክት ከመግባታችን በፊት ትዳር እንዴት ነው እግዚአብሔር ይመስገን በጣም ጥሩ አሪፍ ነው ልጃችሁን በሰላም በፍቅር ያሳደጋችሁ ነው በጣም ደስ ይላል እስቲ አሁን እንግዲህ የባለቤት ቤተሰቦችና ባለቤት በተለይ አባቷ ከአባቷ ጋር ከባዶና ለመጓዝ ውስጥ ገብቷል እንግዲህ ሷ እየገለጸችልን እንዳለው ቆለ ማለት ነው ባረባ ሀገር ሄዳ ሰርታ ሰርቻ ተራቅሜ አንድም ነገር ሳላጎድል የላኩት ገንዘብ ስመጣ ምንም ነገር አልተበቀኝም ከ10000 ብር በስተቀር ነው ያለች ያዘችውና ያ ነገር ደግሞ እንግዲህ ምናልባት ዳራችሁ ላይ የተወሰነ ተጽዕኖ ይፈጥራል በያስባለሁኝ እንደው እስቲ ንገር ግለጽልኝ ስለዚህ ጉዳይ አው በርግጥ ተዳራችን ላይ በገንዘብ በኩል እኔ በበኩል ስጀመር ከመጀመሪያው ጀምሮ ያንን ገንዘብ እንደማልፈልገው ነግራታለሁ ከማግባቴ በፊት ማለት ነው ለምን አንዳንድ ሰው በጣም ደካማ ነው ለምን እነና ሷስን ገናኝ ወንድ መንደስ ቤት ተከራይ ነበርና እዛ ስንሄድ ነው ተገናኘ ነው ከዛም በኋላ ተማሪ ነበርሽ ስምንት ክፍል ተማሪ ነበርች አሁን አረባ ጋር ለእንድትሄድ ይከፋፋታል ወስልኛና እኔ ደግሞ ፍቃደኛ አልነበርኩም እንድትሄድ ፍቃደኛ አልነበርኩም አሁን በማል ቦን ምክንያት ተጋጨን ተሷጋ ማለት ነው
بينس كي أسرع مسكان يال ألتقنا ينم بزامال فرصة سن إياكا يدونه